يودبر يهاجر مطاني هابت بتفطرو ميهون سو سراش وجب يماينوت يمايواجق كمادرج انديوم يهابت كازنان كمافرصم رغد تلك استواصو اندالو يودبال بيت هاجرات يغنبوت ياسباسبوت اقم اسرجاتني هونال كزي سيشاجر دغمو لودبال بيت هاجرات عالم يمتلغسو دورو يمتاسقمطو يكبر درجهنا الكيت بزياو لك يغزفال يادغال كسوست شامتات يتشاقرة تاريك بالبيتوا إثيوبيا يتاريك كفتام يغنانا نت يهايال نت مسارت كوهنو يك اي بحر ودبغار عبروين نسال أولا بانقا راسو اي بحر يإثيوبيا يتفترو وسن هونو نوروال ينورال يلال ويزدامنو تاريكنا نسو نيچر إسد تجون منسات اي چالمال زي ሁሉስ ሊተነተምሽል wisdom አለበት ቀይ ባህር ለኛ ቅርብ ስለሆነ ይገባናል አላሉም ራሱ ቀይ ባህር የኢትዮጵያ የተፈጠረ nature ታዲያ ኢትዮጵያ በቀይ ባህር አማካኝነት የከፈተችው ይወደበር ዓለም የምትሰጣት ቦታን ያገዘፈም መንግስታት የሚቸሯት ትኩረት እንዲያይል ያደረገ እንደነበር የታሪክ ድርሳናት በደማቅ በራቸው ከትባኑ ሮታል ኢትዮጵያም ከቀይ ባህር ብዙ ያራቀች በ50 በ60 ኪሎ ሜትር ርቀት ላይ የምትገኝ ሀገር እንደመሆኑ መጠን ባሁን ሰዓት በቀደመው ጊዜ ደግሞ ነገስታቶቿ በጣም በራቀው ዘመንም እስከ ዛሬ 30 አመት ድረስ ኢትዮጵያ ቀይ ባህር ላይ ዋነኛ ተዋናይ ዋነኛ ተሳታፊ ነበረች የነገስታቶቿ ከዚህ በፊት የነበሩት ነገስታቶችም ቀይ ባህርን እንደ አንድ የጉልበታቸው የትልቅነታቸው መለኪያ ያደርጉ ነበር ብዙ ኢትዮጵያውያንም ቀይ ባህርን ለመጠበቅ ቀይ ባህርን ለመከላከል ብዙ ዋጋ የከፈሉበት ሁኔታ ነበር ቀይ ባህር ኢትዮጵያውያን ታሪካዊ ስታት በሚሉት መነሾ ከኢትዮጵያውያኖች እንዲወጣ በባዳኑ ህቡ ሴራዎች ተሰርተዋል ከፍተኛ የንግድ እንቅስቃሴ መናሃራ ሆኖ ቀይ ባህር ከኢትዮጵያውያኑ እንዲርቅ መደረጉ ከመጣኔ ሀብታዊ ጉድለቱ ባሻገር ፖለቲካዊና ዲፕሎማሲያዊ መስመሩ ላይ ጥቁር ደመና እንዲያጠላ መነሾ ሆኗል። ፖለቲካልም ከቀይ ባህር መራቃችን ያሳደረብን ተጽዕኖ አለ። የኢትዮጵያ ተደማጭነት ቀንሷል ከቀይ ባህር በመራቃችን። አሁን ቅድም ስጠቅሰው እንደነበረው የቀይ ባህር የዓለም ትልቁ ቦታ ወይ ደግሞ ወሳኝ የሚባል ቦታ ነው። እሱም ቦታ ለመያዝ ዓለም ሁሉ እየተረባረበ ቻይና መጣለች ጃፓን መጣለች ቻይና ለምሳሌ ከግዛቷ ውጪ ጦር በማስፈር አትታወቅም ነገር ግን አሁን ወደ ቀይ ባህር ጦራን አምጥታለች ጃፓንም በተመሳሳይ ጦራን ከሀገሩ ውጪ አትፈስፍሩ አሁን ግን እነሱ መጥተዋል ፈረንሳይ ጀርመን እንግሊዝ ስፔን ይያልን ብዙ ሀገሮች ቀይ ባህር ላይ ቦታ ያያዙ መሰረት ያያዙ ነው ማለት ነው ከቀይ ባህር ጋር በድንበር ከሚጋሩ የአረብ ሊግ ሀገሮች መካከል በተለይ ግብጽና ሳውዲ አረቢያም የቀይ ባህር ዘዋሪ ለመሆን ወታደራዊ ኃይልን ማጠናከር እንደ አንድ ትልቅ ያቅማቸው ማሳያ አድርገው ይቆጥራሉ ከነሱ ባሻገርም እንደ ቻይና ጃፓን ያሉ ሀገራትም በቀይ ባህር ዙሪያ የባህር ኃይላቸውን በተጠንቀቅ ካሰለፉ ሰነባብተዋል ሌላ ሀያሉ አሜሪካን ብትሆን የቀይ ባህር ካለው የገዘፈ ምጣኔ ሀብታዊ ፋይዳ አኳያ ያም ከቀዝቃዛው ጦርነት መጠናቀቅ በኋላ በቀይ ባህር የወደብር ላይ አይኗን ከጣለች ዋላ ደርብላለች The Red Sea corridor is as important in many ways than the Persian Gulf is in terms of የቀይ ባህር ወደብ በብዙ መንገድ ወሳኝና ቁልፍ ቦታ መሆኑን መመልከት እንችላለን ዛሬ ላይ የምንመለከተው ይህንኑ ነው እንደ ቻይና የመሳሰሉ ሀገራት በቀይ ባህር ፈላጅ ቆራጭ ለመሆን በርካታ ርቀቶችን እየተጓዙ ይገኛሉ አሜሪካም በተመሳሳይ በቀይ ባህር ላይ ተቆጣጣሪ መሆን ትፈልጋለች እነዚህ ሀገራት ታዲያ ፍጥጫ ውስጥ የገቡት ያለ ምክንያት አይደለም ምክንያቱም ቀይ ባህር ከባህር የዘለለ የገንዘብ ውቅያኖስ በመሆኑ እንጂ እነዚህ ሀገራት ታዲያ በቀይ ባህር ላይ ጂኦፖለቲካዊ እንዲሁም ጂኦወታደራዊ አቅማቸው ካልጠነከረም በቀጠናው የኃይል ዝውውር ሚዛን አሊያም ሽግሽግ ይፈጠራል የሚል ስጋትና ፍራቻ ጋር መቆየታቸው ይነሳል ይህ ታዲያ ኢትዮጵያ ቀይ ባህርን በስክነት ብሎም በዲፕሎማሲያዊ ንግግር ብቻ ማግኘት አትችልም የሚለው ሐሳቤ እንዲነክስ አድርጓል ይሁንና የወደብርን ያለግጭትና ጦርነት ማግኘት እንደሚቻልም በአለማችን ላይ ያሉ እንደ ሳውዲ አረቢያና ዮርዳኖስ እንዲሁም ጀርመንና ፖላንድ ያደረጉት ስምምነት እንዳብነት ይነሳል አለም ላይ ብዙ ወደብ አልባ የነበሩ ነገር ግን በተለያየ መንገድ የወደብ ባለቤት የሆኑ አገሮች አሉ
እዚሁ አፍሪካ ውስጥ ኮንጎ ወደብ አልነበራትም ነገር ግን ከጎረቤቷ ከአንጎላ ጋር በቀኝ ግዥዎች ቢሆንም ተነጋግረው 37 ኪሎ ሜትር የባህር ወደ አትላንቲክ ውቅያኖስ ላይ የባህር አክሰስ ወይንም ወደብ እንድታገኙ ማድረግ ተችሏል ማለት ነው። አውሮፓ ውስጥ ምስራቅ አውሮፓ ሞልዶቫ የምትባል ሀገር የባህር በር አልነበራትም ከሶቪየት ስትፈርስ ከዛው ስኮጣ ሀገሮች አንዷ ነችና የባህር በር አልነበራትም ነገር ግን ጎረቤቷ የዩክሬን ትልቅ የባህር ማን ነው የባህር አክሰስ አላት ጥቁር ባህር ላይ ስለዚህ ምን ያደረጉት ሞልዶቫ ለዩክሬን በሌላ በኩል ለእርሻ የሚያገለግል ሰፊ ቦታ ነበር ያንን ቦታ ሰጠቻት በምትኩ ደግሞ ዩክሬን ለሞልዶቫ የባህር በር የምታገኝበት እድልን ሰጠቻት ብዙ አገሮች ውስጥ ብንሄድ ይሄ አይነት ነገሮች ተመሳሳይ ናቸው ኢትዮጵያም ስክነት ባደው ንግግር ባረቀቀው መንገድ የወደብ ባለቤት የምትሆንበት እድል ሰፊ መሆኑም ይነገራል ታዲያ ከቀይ ባህር በ60 ኪሎ ሜትር ርቀት ላይ የምትገኘው ኢትዮጵያም የከፍተኛ የንግድ እንቅስቃሴ መተላለፊያ ዘዋውሪያ መናኸሪያ በሆነው የቀይ ባህር የበይ ተመልካች የመሆኗ ታሪክ ታጥፎም የወደብ ባለቤት ትሆን ዘንድ ምሁራን ግንዛቤን በማላበሱ የኪነ ጥበብ ባለሙያዎች ቅርበትን በመፍጠሩ ብሎም የፐብሊክ ዲፕሎማሲው መስመርን በማጠንከር ከመፍትሄ ማወዳደት እንደሚቻል የመፍትሄ ሐሳቦች ይቀርባሉ።